ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። ተማሪዎች የዕለቱን ትምህርት ከመጀመራችን በፊት ባለፈው ሳምንት ስለ ተማራችሁ ትምህርት ባጭሩ እንከልሳለን። ተማሪዎች እስኪ ባለፈው ሳምንት የሬዲዮ ትምህርት ክፍለ ጊዜያችን ስለምን እንደተማራችሁ ታስታውሳላችሁ? ባለፈው ሳምንት ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ያህል ለመመራችሁ ንገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት ትምህርታችን ስለ አይን በሽታዎችና መከላከያቸው ተምረናል ካላችሁ ልክ ናችሁ። ባለፈው ሳምንት ትምህርታችን ስለ አይን በሽታዎችና መከላከያቸው ነበር የተማርነው። በዚሁ ትምህርት ርዕስ ከአይን በሽታዎች መካከል የአይን ማዝ ወይም ትራኮማ፣ ግላኮማ፣ የልባስ አይን በሽታ ኮንጀክቲቪቲስ፣ የአይን ሞራ ካታራክት የሚባሉት መሆናቸውን፣ መንስኤዎቹም እንደ ባክቴሪያ፣ ቫይረስ፣ የአይን ፈሳሽ ግፊት መጨመርና አይንን ለሚጎዱ ጨረሮች ለረጅም ጊዜ መጋለጥ የመሳሰሉት መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች እስኪ ወደ ዛሬው ትምህርታችን እንሸጋገር። ዛሬ የምንማረው የትምህርት ርዕስ ስርዓተ ነርቭና ሚናው የሚል ይሆናል። የዛሬው የትምህርት ርዕሳችን ስርዓተ ነርቭና ሚናው የሚል ይሆናል። ተማሪዎች ስርዓተ ነርቭ ምን ማለት እንደሆነ ታውቃላችሁ? እስኪ የምታውቁትን ያህል እጃችሁን እያወጣችሁ ለመምህራችሁ ተናገሩ። እባክዎ መምህር ተማሪዎች እንዲሳተፉ በማበረታታት መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ስርዓተ ነርቭ ማለት በሰውነታችን ውስጥ የሚገኙ የተለያዩ አካላት በአንድነትና በተባበረ መልኩ ተቀናጅተው ስራቸውን እንዲሰሩ የሚያስተባብርና የሚቆጣጠር ስርዓት ነው ብላችሁ ከመለሳችሁ ትክክል ናችሁ። ልድገምላችሁ። ስርዓተ ነርቭ ማለት በሰውነታችን ውስጥ የሚገኙ የተለያዩ አካላት በአንድነትና በተባበረ መልኩ ተቀናጅተው ስራቸውን እንዲሰሩ የሚያስተባብርና የሚቆጣጠር ስርዓት ነው ካላችሁ ትክክል ናችሁ። ይህ ስርዓት መልእክት በመላክና በመቀበል የሚከናወን የግንኙነት ሂደትን በመጠቀም ነው የሰውነታችንን አካላት የሚቆጣጠረው። መልእክቶችን በተለያዩ የሰውነት ክፍሎች ከሚገኙ የስሜት ቀስቃሾች በመቀበል አቀናጅቶ ይልካል፣ ከዚያም ምላሽ ይሰጣል። ተማሪዎች አጠቃላይ ሂደቱን የሚመራው ማዕከላዊ ስርዓተ ነርቭ ይባላል። ይኸውም ከተለያዩ የሰውነታችን ክፍሎች መልእክቶች ወደ ማዕከላዊ ስርዓተ ነርቭ በመተላለፍ እንደየአግባባቸው ምላሽ ያገኛሉ። ይህም የሚሆነው በጣም ባጭር ጊዜ ውስጥ ነው። በስርዓተ ነርቭ ክንውን ውስጥ ቀስቃሽ መልእክት ወደ ማዕከላዊ ስርዓተ ነርቭ ይተላለፍና ማዕከላዊ ስርዓተ ነርቭ ደግሞ ለመልእክቱ ትርጉም ከሰጠ በኋላ ውሳኔ ይወስንና ውሳኔው ተመልሶ ወደ ከዋኝ አካላት ይተላለፋል። ተማሪዎች
ስርዓተ ነርቭ ከብዙ ሚሊዮኖች የነርቭ ህዋሳት የተሰራ ነው። ነርቮቹ በሰውነታችን ውስጥ ካሉ ህዋሳት መካከል በርዝመታቸው ይታወቃሉ። በስርዓተ ነርቭ ውስጥ ያሉ ነርቮች ረጅም ብቻ ሳይሆኑ በጣም ቀጫጭንም ናቸው። አንዳንዶቹ ከአእምሮአችን ክፍል ተነስተው እስከ ታችኛው የሰውነታችን ክፍሎች ይዘልቃሉ። ግልጽነላችሁ ተማሪዎች፣ ተማሪዎች እስቲ አሁን ደግሞ የስርዓተ ነርቭ ዋና ዋና ክፍሎችን እንመልከት። የስርዓተ ነርቭ ዋና ዋና ክፍሎችን እንመልከት። ተማሪዎች ስርዓተ ነርቭ ስንት ዋና ዋና ክፍሎች እንዳሉ ታውቃላችሁ? እስኪ መልሳችሁን እጃችሁን እያወጣችሁ ለመመራችሁ ንገሩ። እባክዎ መምህር ከተማሪዎቹ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ስርዓተ ነርቭ 3 ዋና ዋና ክፍሎች እንዳሉ ተናገራችሁ? 3 ዋና ዋና ክፍሎች እንዳሉ ተናገራችሁ? ስርዓተ ነርቭ አንደኛው የስሜት ተቀባይ አካላት ወይም የስሜት ህዋሳት የሚባሉ ሲሆኑ አይን፣ ቆዳ፣ ጆሮ፣ አፍንጫና ምላስ የመሳሰሉትን ያካትታል። ሌላው የስርዓተ ነርቭ ክፍል ደግሞ ማዕከላዊ ስርዓተ ነርቭ የሚባለው ሲሆን አንጎልና ሰረሰርን ያካተተ ነው። ሶስተኛው ከዋኝ አካላት የሚባሉ ሲሆኑ ጡንቻዎችና እጢዎችን ያካተታል። ልድገምላችሁ፣ ስርዓተ ነርቭ 3 ዋና ዋና ክፍሎች አሉት። የመጀመሪያው የስሜት ተቀባይ አካላት የሚባሉት ወይም የስሜት ህዋሳት የሚባሉት አይን፣ ቆዳ፣ ጆሮ፣ አፍንጫ፣ ምላስ የመሳሰሉ ሲሆኑ ሁለተኛው ደግሞ የስርዓተ ነርቭ ክፍል ማዕከላዊ ስርዓተ ነርቭ የሚባለው አንጎልና ሰረሰርን ያካተተ ነው። ሶስተኛው ከዋኝ አካላት የሚባሉት ሲሆኑ እነሱም ጡንቻዎችና እጢዎች ናቸው። ተማሪዎች እያንዳንዱ የሰውነት አባል አካላት የተለያዩ ተግባራትን ያከናውናሉ። በምላሳችን እንቀምሳለን፣ በአይናችን እናያለን፣ በአፍንጫችን እናሸታለን፣ በጆሮአችንም እንሰማለን። ከዚህም ባሻገር እናስባለን፣ እንራመዳለን፣ እንሮጣለን። እነዚህ ሁሉ የሚከናወኑት በስርዓተ ነርቭ ቁጥጥር ነው። አይደለም እንዴ ልጆች? ተማሪዎች እነዚህን ቀደም ሲል የገለጽኩላችሁ ክንውኖችን በሙሉ የሚቆጣጠረው ታዲያ ስርዓተ ነርቭ የሚባለው አካል ነው። እስካሁን ስለ ስርዓተ ነርቭ አንዳንድ ፍሬ ሐሳቦችን አግኝታችኋል። በመቀጠል ደግሞ ስለ ነርቭ ህዋሳት ምንነትና ተግባራት ጥቂት ሐሳቦችን ልግለጽላችሁ። እስኪ የነርቭ ህዋሳት ስንት አይነት እንደሆኑ ለመምህራችሁ ተናገሩ። የነርቭ ህዋሳት ስንት አይነት እንደሆኑ ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሱን ተናገራችሁ? ጎበዞች። 3 ዋና ዋና የነርቭ ህዋሳት አይነቶች እንዳሉ ተናገራችሁ? 3 የነርቭ ህዋሳት አይነቶች እንዳሉ ተናገራችሁ? ትክክል። የመጀመሪያው አመጤ የነርቭ ክሮች መባል ይታወቃል። አመጤ የነርቭ ክሮች ወይም ሴንሰሪ ኒውሮን የሚባለው ነው። ሴንሰሪ ኒውሮን ወይም አመጤ ነርቭ ክሮች መልእክትን ወደ ማዕከላዊ ስርዓተ ነርቭ የሚወስዱ ናቸው። ሁለተኛው አጓዳኝ ነርቭ ህዋሳት አሶሲየሽን ኒውሮን አጓዳኝ ነርቭ ህዋሳት በመባል የሚታወቀው ሲሆን በማዕከላዊ ስርዓተ ነርቭ ውስጥ የሚገኝ ነው። እነዚህ የነርቭ ህዋሳት እንደ አገናኝ ሆነው የሚያገለግሉ ናቸው። የስሜት የነርቭ ህዋሳትን
ከቀስቃሽ የነርቭ ህዋሳት ጋር የሚያገናኙ ሲሆኑ መገኛቸውም በሁለቱም መካከል ነው። ሶስተኛው ደግሞ ወሳዴ የነርቭ ክሮች ወይም ቀስቃሽ የነርቭ ህዋሳት የሚባሉት ናቸው። ወሳዴ የነርቭ ክሮች ወይም ቀስቃሽ የነርቭ ህዋሳት የሚባሉ ሲሆኑ ምላሽን ከማዕከላዊ ስርዓተ ነርቭ ወደ ከዋኝ አባል አካላት የሚወስዱ ናቸው። እነዚህ ወሳዴ የነርቭ ክሮች የሚባሉት ምላሽን ከማዕከላዊ ስርዓተ ነርቭ ወደ ከዋኝ አባል አካላት የሚወስዱ ናቸው። ግልጽ ሆነላችሁ ተማሪዎች? መልካም። አጠቃላይ ስርዓተ ነርቭ ከሁለት አይነት ስርዓተ ነርቭ የተዋቀረ ነው። አጠቃላይ ስርዓተ ነርቭ ከሁለት አይነት ስርዓተ ነርቮች የተዋቀረ ነው። አንደኛው ማዕከላዊ ስርዓተ ነርቭ ሲሆን ይህም ከአእምሮ ወይም ከአንጎል የሚነሱ ስርዓተ ነርቮች ሲሆኑ፣ ሁለተኛውና ዘርፋዊ ስርዓተ ነርቭ በመባል የሚታወቀው ከሰረሰር የሚነሳ ነው። አሁን ደግሞ የዕለቱን ትምህርት ባጭሩ ልከለስላችሁ። በስርዓተ ነርቭ መልእክት በሰውነት ውስጥ በነርቭ ህዋሳት አማካይነት በፍጥነት ይተላለፋል። በስርዓተ ነርቭ የሥራ ሂደት ክንውን ውስጥ ቀስቃሽ ስሜት ወደ ነርቭ ማዕከል ይተላለፋል። በነርቭ ማዕከል ውስጥ መልእክቱ ይተረጎምና ውሳኔ ይሰጥበታል። ከዚያ ምላሹ ወደ ከዋኝ አካል ይተላለፋል። የሰው ስርዓተ ነርቭ ከሦስት ዋና ዋና ክፍሎች የተዋቀረ ነው። እነዚህም የስሜት ተቀባይ አባል አካላት፣ ማዕከላዊ ስርዓተ ነርቭ ማለትም አንጎልና ሰረሰር እና ከዋኝ አባል አካላት ናቸው። ተማሪዎች፣ በመቀጠል ደግሞ እስካሁን ከተማራችሁ ትምህርት የተውጣጡ ጥቂት ጥያቄዎችን እጠይቃችኋለሁ። መልሳችሁን እጃችሁን እያወጣችሁ ለክፍል መምህራችሁ ትናገራላችሁ። የመጀመሪያው ጥያቄ፣ በማዕከላዊ ስርዓተ ነርቭ ውስጥ የሚገኙ የነርቭ ህዋሳት ምን በመባል ይታወቃሉ? ልድገምላችሁ። በማዕከላዊ ስርዓተ ነርቭ ውስጥ የሚገኙ የነርቭ ህዋሳት ምን በመባል ይታወቃሉ? መልሳችሁን ለመምህራችሁ ተናገሩ። ተማሪዎች፣ መልሱን አጓዳኝ የነርቭ ህዋሳት ብላችሁ ከመለሳችሁ ትክክል ናችሁ። አጓዳኝ የነርቭ ህዋሳት ብላችሁ ከመለሳችሁ ትክክል ናችሁ። ተከታዩ ጥያቄ፣ ማዕከላዊ ስርዓተ ነርቭ ምንና ምንን ያካትታል? ማዕከላዊ ስርዓተ ነርቭ ምንና ምንን ያካትታል? መልሳችሁን ለመምህራችሁ ንገሩ። ተማሪዎች፣ መልሱ አንጎልና ሰረሰርን ያካትታል ካላችሁ ትክክል ናችሁ። ማዕከላዊ ስርዓተ ነርቭ አንጎልና ሰረሰርን ያካትታል ካላችሁ ትክክል ናችሁ። ቀጥሎ ደግሞ እውነት ወይም ሐሰት ብላችሁ የምትመልሱ ጥያቄ ልጠይቃችሁ ነው። መልሶቻችሁን ለመምህራችሁ ትነግራላችሁ። ስርዓተ ነርቭ የሚከተለው አንድ አቅጣጫን ነው፣ እውነት ወይስ ሐሰት? ስርዓተ ነርቭ የሚከተለው አንድ አቅጣጫን ነው፣ እውነት ወይስ ሐሰት? ተማሪዎች፣ መልሱ እውነት ነው ካላችሁ ትክክል መልሳችኋል። እንግዲህ ጥያቄዎቹን በዚሁ አበቃሁ። የዛሬው ትምህርታችንም በዚሁ ይጠናቀቃል። ሳምንት ሆርሞኖችና ተግባራቸው በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ቆዩን መምህር፣ ደህና ቆዩን ተማሪዎች፣ ሁላችሁም ደህና ቆዩን።